ቁመትሽ ሎጋ ነው ኧረ ሰንደቅ ነው። ሴት ልጅ እንደ ወንድ ልጅ የምትጠራበት ጊዜ አለ። መቼ ነው? መሳቅ መጫወት ነው ልማዳችን። ተጫውቶ የተሻለ ለመለሰ ደግሞ እንሸልማለን። ምክንያቱም ይህ እንሳሳቅ ነው። ሰላም ጤናን በያላችሁበት ለሁላችሁ ተመኝተናል። ይህ የእንሳሳቅ መርሃ ግብራችን በአሻም ቲቪ ብቻ ከህይወት ጋር ነው። ዛሬም እንደተለመደው ቆንጆ ቆይታ የምናደርግ ይሆናል። ከማጋ ካፍታ ቆይታ በኋላ ስንመለስ የምናቅ ይሆናል። ተመልሰን ተገናኝተናል። የምንገኘው የእንሳሳቅ መርሃ ግብር ላይ ነው። የዛሬ እንግዶቹ እነማን ናቸው? እኔም ከእናንተ ጋር እኩል የማቅ ይሆናል። እንኳን ደህና መጣችሁ። ከማን ናችሁ ልጀምር? እስቲ ተገባበዙ። ከኛ እሺ፣ ከእናንተ ራሳችሁን አስተዋውቁልኝ። እነማን ናችሁ? ከየት ነው የመጣችሁት? በምን ላይ ነው የምትገኙት የሚለው። ሞዴልና ኢንጂነር ይበልጣል ባወሩ እባላለሁ። በአሁኑ ሰዓት በሞዴሊንጉም በኢንጂነሪንግ ዘርፍ እየሰራሁ እገኛለሁ። አብዛኛው ሞዴል ላይ አተኩራለሁ። ስለዚህ የሁለት ስራ ባለቤት ነህ ማለት ከተቻለ። እንኳን ደህና መጣ። እንኳን ደህና መጣች። ሞዴል አስራስ ፌሊ ካሜራ ተማሪ ነኝ። የማርኬቲንግ ማኔጅመንት ተማሪ። ስራ አገኘሽ ወይስ ገና ግራጁዌሽን? አሁን ነው አሁን ነው። ኮንግራ እንኳን ደህና መጣሽ። እሺ ሞዴል ኢየሩሳሌም ተምሯት እባላለሁ። የስኩል ተማሪ ነኝ። ሞዴሎች ናቸው ዛሬ ቤት የመጡት ማለት እችላለሁ። እሺ ወደ እነሱ ከመሄዴ በፊት እራሳችሁ እንዳስተዋወቃችሁልኝ ሁሉ እስቲ ለቡድናችሁ ስም ሰይሙልኝ። የእንትና ቡድን እያልኩ እንጠራችሁ ማለት ነው። ኢንጂነሮቹ ታምናላችሁ? እሺ ሁላችሁንም የሚያስማማ ስም ስጡልኝ። ሞዴሎቹ ሞዴሎቹ ይጨነቁ ለራሳቸው ሞዴሎች። እሺ ወደ እናንተ ልምጣ። እንኳን ደህና መጣችሁ። እስቲ ራሳችሁን አስተዋውቁልኝ። እሺ አመሰግናለሁ። ሞዴል በረከት ከበደ ይባላሉ። የመጀመሪያ ዓመት የኮምፒውተር ሳይንስ ተማሪ። ዌልካም። እሺ ስሜ ሞዴል ዲናውን ፍቅሩ ይባላለሁ። በአሁን ሰዓት በአፍሮ ፊገር ሞዴሊንግ እና ሜካፕ ስኩል የሞዴሊንግ አሰልጣኝ ነኝ። እንኳን ደህና መጣ። እሺ ዶክተር ካሊድ አገለል ይባላል። ከህክምናው በሌላ በኩል በፋሽን ኢንዱስትሪ ውስጥ የሰራው ማስ ሞዴል ማለት። ዋው! አንድ ስራ ላይ ብቻ ተወስናችሁ እየሰራችሁ ያላችሁ አይደላችሁም? ወይ በትምህርት ላይ ናችሁ ወይ ደግሞ በስራም ላይ ነው የምትገኙት። እና ሁላችሁንም በቅድሚያ እንኳን ደህና መጣችሁ። እንሳሳቅ ፈታ ብለን እንጀምር ብዬ ነው። እስቲ ለቡድናችሁ ስም ስጡልኝ። ሞዴሎቹ ብለዋል፣ ማንም በላችሁ። ቆንጆቹ እና ሞዴሎቹ። እሺ ከማን ናችሁ ልጀምር ጥያቄ። እስቲ አሁንም እኔም በል ከእናንተ ላርግ። እሺ ሞዴሎቹ ጀምራለሁ። ዝግጁ ናችሁ? እሺ ያው ሞዴል ነን ስላላችሁኝ፣ ሞዴል ሲታሰብ ቀድሞ አይምሮ ላይ የሚመጣው ሰው እኔን ጀምሮ ቁመት ነው አይደል? ብዙ ጊዜ እንደዛ ነው። አሁን ላይ በወፍራሞችም ቁመትም አጠር ባሉት እየተመለከትን ነው። ግን ያው ቁመት ስላሰብኩኝ የመጀመሪያ ጥያቄም ከዛ ጋር ስለሚገናኝ ነው። ስለ ቁመት የተዘፈኑ ሶስት ዘፈኖችን አስታውሱ። ኧረ ሰንደቅ ነው። እሺ አንድ ስለ ቁመት እንዴ፣ ስራችሁ እኮ ነው ማዘፍንልን። ይዘፈንላችኋል እንጂ አዘፍኑ ነው። እሺ ስለዚህ የለም። የለም ሰዓታችሁ አልቋል። ስለዚህ ልሰጣችሁ አልችልም። ትሞክራላችሁ? ቆንጆቹ የምታውቁት ይኖራል?
ሽንጥ ሽንጥ ያስቴር አወቀ ጠይም ዘለግ ያለ አለ አይደል? የፍቅር ሎጋ ሎጋ አሉ ብዙ ብዙ ጠብቄ ነበር ከእናንተ። እንግዲህ ምንም አላገኛችሁም። ወደ እናንተ ልምጣ። ሴት ልጅ እንደ ወንድ ልጅ የምትጠራበት ጊዜ አለ መቼ ነው? ወይም አንተ እሱ ልትባል ነው? አትኩሳ ተሩብኝ ጥያቄ ነው። ልድገም? አይ ለማለት እሺ። አትወለድ ውስጥ በወንድ ነው የምትጠራው? አላቅም ነበር። እስኪታወቅ ነው ጾታው እስኪታወቅ ሜቢ። ግን መልሱ እዚህ ጋር እንደዛ ይለኝ። እስቲ ሌላም ፈልጉልኝ። ሴት ልጅ አንቺ ነው የምትባለው አይደለ? እንደ ወንድ እሱ ወይ አንተ ልትባል የምትችለው መቼ ነው? በስሟ በወንድም ሴት ስለሆነ አይደለም። እሺ አይደለም። ብዙ እድል እንደውም ሰጥቻችሁ ነበረ። ከዶክተር ከህክምናም ጋር ስለምትገናኝ ታገኘዋለህ ብዬ ነበር ያሰብኩት። የሞተችለት ነው አስክሬኑ ወይም ደግሞ ሬሳው እየተባለ ነው አይደል የሚጠራው? አዎ ልክ ነኝ ልክ ነኝ። ስለዚህ ወደ ሶስተኛው ጥያቄ ልምጣ። ወደ እናንተ እና አበበ የአንድ እናት ልጆች ናቸው፣ ነገር ግን ወንድማማች አይደሉም። ለምን ይለናል? ሶስተኛው ጥያቄ እና አበበና ማ አበበ ብቻ ነው ያለው የተጠቀሰው ስም? አዎ እሱ ነው። ግን ሌሎች እንዳሉ እነዚህ እንዳሉ ግልጽ ነው። አይዞን የአንድ አባት ልጆች ስላሉ ነው እንዴ? የእናት ልጅ ሲሆን ወንድም እህት አይሆንም? አላወቃችሁትም? ከአበበ ውጭ ያሉት ልጆች ሴቶች ስለሆኑ ነው። ወንድምና እህቶች ናቸው። ወንድማማች ሊባል የሚችለው በቤት ውስጥ ሁለት ወይም ከዛ በላይ ወንድ ልጆች ሲኖሩ ነው አይደል? ለዛ ነው። አረ ሞዴሎች። ወደ እናንተ ልምጣ። እስካሁን ምላሽ አልሰጣችሁም በሁለታችሁ። እስቲ ሞዴሊንግ ሲባል ሰው አይምሮ ላይ ቀድሞ የሚመጡ ነገሮች አሉ አይደል? አሁን ላይ የተሻሻለ መጥቶ ሊሆን ይችላል። በፊት ላይ የሚታሰበው ሳቤ ጥሩ የሚባል አልነበረም። ምን የምትሉት ነገር ይኖራል? ይሄ ጥያቄው አይደለም። ዋናው መስ መስ ማለት ከመምህር። እሺ ማን ይተሰን ነገር ለናገር ና አንቺ አሹ ሚስኮንሰፕሽን ማበረሰባችሁን እስቲ ያለው ስለ ሞዴሊንግ ምንድን ነው? አንደኛው ከካልቸራችን ጋር ይሄድ ነው። ዋነኛው ሞዴል ሲባል በቃ የሚሰሩት ስራ በውጮቹ ደረጃ ብቻ ስለምናስበው እዚህ ካልቸር ጋር ይሄድም ብለን እናስባለን። ከካልቸር ጋር ከሃይማኖታችን ጋር ግን ይህን ሁለቱንም ጠብቀን የሁለቱንም እሴት ጠብቀን መስራት እንችላለን። እሱንም በተወሰነ መልኩ እያሳየን ነው ብዬ አስባለሁ። ሲቀጥል ጠየቅሽኝ ጥያቄ አኳያ በሞዴሊንግ በማህበረሰባችን ዘንድ ያለው አመለካከት አንቺም ቅድም መግቢያ ላይ ስትናገሪ እንደነበረው አብዛኛው ማህበረሰባችን ቀጭን ረዥም የሆኑ ሰዎችን ሞዴል ነው ብሎ ነው የሚያስበው። ያንንም ነው እንትን የሚወስደው እና በአሁን ሰዓት አጭር ወይ ቀጫጫ ምናምን በሚሆንበት ሰዓት ላይ ወፍራም ሲሆኑ እነዚህ እንዴት ሞዴል ሊሆኑ ይችላሉ ብሎ ጥያቄ ያቀርባሉ። እና አሁን የሰው ልጅ የተለያየ ነው፣ ውፍረትም ቁመትም እና የኛ አሁን ያለንበት ኢንዱስትሪ አብዛኛውን ጊዜ የሚያስተላልፈው የሚያስተዋውቀው ልብስ የሰው ልጅ ሊጠቀምባቸው ይችላል፣ መዋቢያዎች እንደ ቦርሳ፣ ጫማዎችን ነው የሚጠቀመው እና እነዛ ውፍራም ሰዎች፣ አጭር ሰዎች ያንን ነገር አይጠቀሙትም ወይ የሚለውን ነገር ማንሳት ይኖርብናል። እና ስለዚህ እዛ ሾው አንድ ስቴጅ ላይ አንድ ሞዴል ወጥቶ ሾው ሲያቀርብ እንደ ይሄ ልብስ አለ እንደዚህ ነው እንደዚህ አይነት ሰው መልበስ ይችላል ብሎ ነው እያስተዋወቀ
ያለውና ለዛ ነው አሁን ብዙ በእኛ በመናስተመር በትምርት ቤት ከ23 እና ከዛ በላይ አይነት የሞዴሊንግ አይነቶች አሉ። ያ እና ብዙ አይነት የሞዴሊንግ አይነት አለ ማለት ተቀበለናል። ተመልካቾችም የሚቀበሉት ይመስለኛል። ወደ ጥያቄ ልግባ፣ እንዲያብራርታችሁ መልሱልኝ። ወደ ቀደሙ እነሱ ጋር ወደ ነበረው ጥያቄ ልምጣ። የዘፈን ነው ለክረምት የተዘፈኑ ዘፈኖች መካከል እስቲ ሶስቱን አስተሙ አስታውሱ። እሺ ነኝ በጋ። እሺ ሊያዝል። እሺ መስፍን በቀለ ሐምሌ ነሐሴ። እሺ አንድ ተነጋግራችሁ መመለስ ትችላላችሁ። አሎ እሺ በርድ ምኖር አናፍቆትም እንደሚያበርድ ብዙ ዘፋኞች ነግረውናል። እሺ ይጥቀምት። እሺ ሁለት አንድ ይቀራችኋል። ሰዓት አልቋል። ብዙ የክረምት ዘፈኖች አሉ። አይ ለእነሱም ስላልሰጠው እኩል እንደሆናችሁ ነው። አይዟችሁ፣ አልተበላለጣችሁም፣ አልመለሳችሁም። ክረምቱን በናዝሬት በአዳማ ከተማ አልተስተውስትም አስታወስከው። አሁን ከወጡት ደግሞ የቴዲዮ ዝናቡ ዘነበ ይለናል እኮ። እሺ ወደ እናንተ ልምጣ። እንዴት ናችሁ? ሰላም ነው። ቅድም ሲያወራልኝ ሞዴሊንግ በውስጡ በጣም ብዙ ዘርፎች እንዳሉት እያብራራልኝ ነበር። በየትኛው ላይ ነው እናንተ ተሳትፎ እያደረጋችሁ ያላችሁት? በፋሽን ኢንዱስትሪ ማለት ነው። ሞዴሊንግ ሲባል እስቲ የምን የምን አለው? አሁን ያላችሁኝ አለ ተጨማሪ ሊባል የሚችሉ ነገር ተስፋ ሰጥቶኛል። እኔም ልሆን እንደምችል እቀላቀላችኋለሁ በቅርብ። ወደ ጥያቄ ልምጣ። ቅኔ ነው የምነግራችሁ። ቅኔ ላይ እንዴት ናችሁ? ቅኔ ስትፈቱ እንዴት ጊዜ ልበልላችኋ? ከሁሉ ተጣላሽ እያመንሽ ሰባቂ፣ ከእንግዲህስ ወዲህ አንቺ ልጅ ታረቂ። እስቲ ህብረ ቃሉ መጀመሪያ ንገረኝ። ሰባቂ የሚለው እሺ፣ እስቲ አንዴ ድገምልኝ። ሆነ አንዴ እንጂ ከሁሉ ተጣላሽ አንቺ ልጅ ሰባቂ፣ ከእንግዲህስ ወዲህ አንቺ ልጅ ታረቂ። ይሄ ቅኔ ከበድ ያለ። እሺ በትክክል አልመለሳችሁትም። ምላሹን ልንገራችሁ። አንቺ ልጅ ታረቂ ነው የሚሆነው። የመጀመሪያው ከተጣላሻቸው ሰዎች ጋር ፍርቅ ፈጽሚ ታረቂ ሲሆን፣ አረቄ ተይ ተይ አረቄ ይሆናል ማለት ነው። አመን። እሺ ወደ ቆንጆቹ ልምጣ። እስካሁን ባለመመለስ እሺ፣ ቀጥታ ወደ ጥያቄ ልግባ። አታቀርሽም ሲባል ምን ለማለት ተፈልጎ ይመስላችኋል? አታቀርሽም አይደለም። እንዴት መጣል? አይደለም። ሞክሪ። ኪ አታቀርሽም። ተነጋገሩና አንድ ምላሽ ስጡኝ ያመናችሁበት። አታቀርሽም። መጥፎ ነገር አትናገር ማለት ነው አይደል? አዎ። ማዘን መተከዝ። እንዴት ወደዚህ ሙያ ልትገቡ ቻላችሁ? እስቲ እሺ። ወደዚህ ሙያ ልገባ የቻልኩት ፍላጎት ስለነበረ ከመጀመሪያ ከበፊት ከልጅነት ጀምሮ ፍላጎት ስለነበረ ይህንን ሙያ ለመቀላቀል አሰብኩት።
በትምህርት ነው ወይስ? ትምህርት ማለት እሱ ጋ? እሺ አንተስ? ያው ሁሉም ሰው በልጅነቱ ብዙ ህልም ይኖረዋል። እኔ በልጅነቴ ከነበሩኝ ህልሞች አንዱ በዚህ በአርት ዘርፍ ውስጥ ራሴን አሪፍ ደረጃ ለማድረስ ነው እና አሁንም በዛ ምክንያት ነው ይህን ሙያ የተቀላቀልኩት። ተሳክቶልኛል ብለህ ታስባለህ? አሁን ከጀመርኩበት ሁኔታ እና አሁን ያለሁበት ሁኔታ እስካሁን ባለሁበት ሁኔታ ላይ ስኬት ላይ ነው ያለሁት ብዬ አስባለሁ። እሺ ዶክተር፣ የኔ አክቹዋሊ አንድ አጋጣሚ ነው። እስኪ ግን ከበፊትም ያው አለባበስ ማስተካከል ማየት ምናምን ነገር ይመቸኛል፣ ግን ያው አሁን ደግሞ ጀስት በሶሻል ሚዲያ ሞዴሎች የተለያዩ ፋሽን ኢንዱስትሪን ሳይ ሞር ኢንተረስት ዶንኩኝ እና ለማህበረሰብ ፕላስ ደግሞ ስራዎችን መስራት ጀመርኩ እና ሞር ሶሻል ሚዲያ ኢንፍሉዌንሰር ብኛ ብዬ አስባለሁ። ናይስ። እናንተ ልንጣ ሞዴሎቹ ግዱ ናቸው። እሺ ከልኩ አያልፍ ይባላል አይደል? ምን ለማለት ተፈልጎ ይመስላችኋል? ብዙ አትጨነቁ። አትጨነቁ ነው? እስቲ በደንብ ምን ብታደርገ አይቀየርም፣ መሆን ያለበት ነገር መሆኑ አይቀርም ማለት ነው። በትክክል በስተመጨረሻ አዎ፣ በስተመጨረሻ አንድ ሆነዋል ሞዴሎቹ። እኔ ራሱ በጣም ነው ኤክሳይትድ የሆንኩት። ወደ እናንተ ልምጣ። ቅኔ ነው። ቅኔ ላይ እንዴት ናችሁ? ዘራፈው ያው ልሰጥ ነው። ፋሲካ ለመድረስ ትንሽ ሲቀረው እንዴት በመጋቢት ይሞታል ሰው? እሺ ፋሲካ ለመድረስ ትንሽ ሲቀረው እንዴት በመጋቢት ይሞታል ሰው? አትገላምጡኝ። በየቤታችሁ ሞክሩት። መጋቢት። እሺ ሰሙ። ያው ሰሙ እንዴት ሲደርስ ይሞታል? በዓል ሲደርስ ለማለት ነው። ወርቁ ደግሞ በመብያ ሰዓት እንዴት ሰው ይሞታል? እስቲ አስተካክሏት፣ ወርቋን አስተካክሉልኝ። የሚመገብበት ሰዓት ላይ እንዴት ሰው ይሞታል? አስተካክልልኝ። ሁለተኛ ሰው በሚጋባበት ሰዓት እንዴት ጋብቻ? አይደለም ወርቁ ልክ አይደሉ፣ ግን እንስጣቸው። እሺ ወርቁን የተሳሳታችሁት፣ መጋቢት የምትመግብ ሴት አለች ማለት ነው። በእሷ ፍቅር እንዴት ሰው ይሞታል? ስለዚህ አንድ እኩል ሆናችኋል ማለት ነው። በመከታተል ላይ የምትገኙት የእንሳሳቅ መርሃ ግብራችን ነው። እናንተ መታችሁ እዚህ መሳተፍ፣ መሳቅ፣ መሸለም የምትፈልጉ ከሆነ ከታች በተቀመጠላችሁ ስልክ ቁጥር ላይ በመደወል መምጣት መሳቅ ትችላላችሁ። ተመልሼ እመጣለሁ። ተመልሰናል። እንዴት ነበር እስካሁኑ ጥያቄዎቻችን? እንዴት አገኛችሁ? አይደል? አዎ አንዳንድ ነው የመለሳችሁት። ይሁን። ስለዚህ ቀጣዩ የእንቆቅልሽ ጥያቄያችን ነው የሚሆነው። ከማናችሁ ልጀምር? ፈራችሁኝ? ከእናንተ ማንን እንቆቅልሽ ወይ እንቆቅልህ ልበል? ተነጋግራችሁ ነው የምትመልሱ፣ ችግር የለም። እንቆቅልህ፣ ብትሞላ ክብደት የማትጨምር ቢፊኛ? ተነጋገሩ። ያው እንደምታውቁት ካልመለሳችሁት ቅጣት ይኖራል። እስቲ ምን ይመስላችኋል? ተደምደም በምን ነገር ይሞላል? ብቻ ይሞላል። ጆሮ ይሞላል። ክብደት ማይዞም። አይ ብትሞላ፣ እየሞላችሁ እየሞላችሁ ብትሄድ ፊኛ ይፈነዳል።
አይደል? ሰዓት አልቋል። ደስ ያለኝ ነው የምትቀጡት። እስቲ ወደ እናንተ ምንም ጠማነን እንቆቅልሽ እንቆቅል ወንድ ስላልኩ አንቺ ልበልሽ። እሺ እንቆቅልሽ ወንድ ሆኖ የሚወልድ የወላድ ነው። ተነጋገሩ። አራጣ ብድር እንዴ? ወንድ ነው እንዴ? ጾታ አለው እንዴ? ያ በወንድ ነው ይጣሩ። አበድር በተባዕት ነው ይጣሩ። በትክክል መልሶታል። ብድር ወይም ባንክ እንደዛ ተብሎ ነው የሚጠራው። አዝናል። በትክክል መልሰቶታል። ስለዚህ ከቅጣቷ አምልጣችኋል ማለት ነው። እንኳን ደስ አላችሁ። ለዛውም ሁለት ሆናችኋል። ሁለት ለአንድ ሞራል። እንዴ ተው እንጂ ሞዴል። ምሳሌ አነጋገር ላይስ እንዴት ናችሁ? እስቲ የምታውቁትን ሁላችሁም አንገታችሁን ይደፋችሁት። ይሄ ልጠይቅህ፣ ደፋርና ጭስ ዳሽ መውጫ ያጣም መውጫ ያጣም። አላመናችሁ ነው። ስለዚህ ሁለት እኩል ናችሁ ማለት ነው። ልጠይቃችሁ፣ ሜትና ጅራት ዳሽ አላስጨረሰኝም ሲመልስ ከበስተ ኋላ ነው። ስለዚህ ትንቅንቁ እንደቀጠለ ነው። ሶስት ናቸው፣ ሁለት ናችሁ። አሁን የምናልፈው ወደ ምስል ጥያቄ ይሆናል። ማናችሁ ልጀምር? ከእናንተ ምስል አንድ። ይህ በምስሉ ላይ የምትመለከቱት ሰው ግለሰብ ማን ይመስላችኋል? የዓለም ሎሬት አርቲስት አፈወርቅ ተክሌ። በትክክል መልሰውታል። አራት አራት ቁጠሩ። በትክክል መልሰውታል። የዓለም ሎሬት አፈወርቅ ተክሌ ናቸው። እሺ ወደ እናንተ ልምጣ። እሺ በምስሉ ላይ የምትመለከቷቸው ግለሰብ ማን ይመስሏችኋል? ወደ እናንተ ልምጣ። ነጥብ አይሰጥም ግን ካወቃችሁት አርቲስት ለማ ጉያ ይባላሉ። ሰዓሊ ናቸው። እሺ ሶስት ምስል ሶስትን እንመልከት። ይህ የምትመለከቱት የግዕዝ ቁጥር ስንት ይመስላችኋል? ሰላሳ በትክክል አልመለስከውም። አባባ ሰላሳ አይደለም አርባ ነው። አልመለሳችሁት አይደል? ሰላሳ እንዴት ነው? ሰላሳ አይደለም አርባ ነው። ስለዚህ አልመለሳችሁትም። የመጨረሻ ጥያቄያችሁ ነበር። ወደ እናንተ ልምጣ። ይህ የምትመለከቱት ቁጥር ስንት ይመስላችኋል? አውሩና መልሱልኝ። ተነጋግራችሁ መልሱልኝ። አኮረፍሽ። አታውቁትም? በትክክል አልመለሳችሁት። ሰባ ነው። ሰባ ነው። አራት ለሁለት ቆንጆቹ። ስለዚህ
ዛሬ በቆንጆቹና በሞዴሎቹ የተካሄደው ያው እናንተ ሞዴል ናችሁ አረሳ ነው ወደደር በማን አሸናፊነት ተጠናቀቀ? በእኛ ቆንጆቹ ቆንጆቹ አሸናፊ ሆነዋል ማለት ነው። እንዴት አገኛችሁ ተነሳሳቃችሁ? ቆንጆ ነው ፕሮግራም ደስ ይላል። የረሳናቸውን ወቆች ሞርላጉ ይመልሳሉ ይያስባል ቆንጆ አመሰግናለሁ። ፕሮግራማችሁ አሪፍ ነገር ይመስላል ማለት ፈን ነገር ነው እና ማወቅ ያለብን ብዙ ነገሮችን አሳውቁናል ማለት ማስተዋወስ ያለብን ማወቅ ሳይሆን ማስተዋወስ ያለብን አሪፍ ነበር። ተሸንፋችኋል? በጣም እየሳቃችሁ ስለሆነ ላስተዋውሳችሁ እየሞከርኩ ነበር። ያሸናፊነት መንፈስ ያለው እዚህ ነው። በጣም እየሳቁ እየተጫወቱ ያለ ስለዛ ነው። አንድ ትምህርት ቤት ነው። አያካፍሉም። እሺ። የአንድ ትምህርት ቤት ተማሪ ስለሆነ ችግር የለው። አሸናፊ ተሸናፊ የሚባል ነገር የለም። በድጋሚ ስለመጣችሁ ደስ ብሎናል። የ5000 ብር ሽልማታችሁ ይደርሳችኋል። የዛሬ መራገራችን እስካሁን ስትመለከቱት የነበረውን ይመስል ነበር። እናንተም መታችሁ መሳቅ መጮት ትችላላችሁ። ከታች በተቀመጠላችሁ ስልክ ቁጥር ላይ ደውሉ፣ ተመዝገቡኑ። በቀጣይ ሳምንት ከሌሎች እንግዶቻችን ጋር የምንገናኝ ይሆናል። እስከዛው ቸር ሰንብቱን። ቻው ቻው።